ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ ኢትዮጵያውያን ወደ ሕግ የበላይነት የሚያደርጉትን ጉዞ እንዲሁም ትግል ተልዕኮ በማድረግ ኢትዮጵያውያንን ያግዛል። የኢትዮጵያዊነት ድምፅ ኢትዮጵያውያን ከምርጫ በፊት ለአዲስ ሕገ ሕዝብ ወይም የሕግ የበላይነት የሚያደርጉትን ትግል በከፍተኛ ተሳትፎ ያግዛል። በኢትዮጵያውያን ላይ የሚደርሰውን ሞትና ግፍ ይዘግባል፣ ያወግዛል። ጥቃቶች ከመድረሳቸው በፊት ዜጎች እንዲከላከሉ የማንቃት ሥራ ይሠራል። እንዲሁም ለሰላም ወዳዱ ዓለም አቀፍ ማኅበረሰብ የማሳወቅ ሥራ ይሠራል። የኢትዮጵያዊነት ድምፅ ዕድል ላላገኙ ዜጎች ኢትዮጵያዊ ሐሳባቸውን የሚያሰሙበት መድረክ ይፈጥራል። ይህ የኢትዮጵያዊነት ድምፅ ነው። ደግሜ በመጠየቅ እንግዲህ ወደ እያጠራ ነው እንመጣለን። እኔ አሁን ብዙ ሰው እየተነሳ የሚያወራው ነገር አለ፣ ለምሳሌ ሀሳብ የሚሰጠው በዚህ ጉዳይ ላይ እንግዲህ ያው መንግስት ታዲያ አንተም አቶ እያሱ ስትናገር አንቀጽ 46 በጣም መጥፎ ህግ ነው። ብዙ ኢትዮጵያዊ ደግሞ ሌላው የሚያውቀው አንቀጽ 39 ነው። ሌላው ደግሞ ሌላ እንደውም እንደዚሁም አሁን ያልገለጽከው ግን ሌላም አንቀጽ ብዙ ይኖራል፣ ችግር ያለባቸው አንቀጾች። ስለዚህ መንግስት እነዚህ ችግር ያለባቸውን አንቀጾች አውጥቼ ቀይር ቀንሼ እነሱን ሰርዤ ህግ እሱ ሲሰረዝ ህግ ይኖረናል ወይ? ምክንያቱም እንደዚህ ብለው ደግሞ የሚያስቡ አሉ። እሱን ብቻ ቀንሶ እነሱን አጥፍቶ ህግ እንዲኖር፣ ምክንያቱም በውስጡ ብዙ የሰብአዊ መብት ህጎችን የያዙ ጥሩ ነገሮች አሉ። የትኛውም ህግ የሚያሟላት ያለባቸው የትኛውም አንድ ህግ ተብሎ ሲዘጋጅ የሰብአዊ መብት ዩኒቨርሳል ራይት ስለሆነ እሱን ያካትታል የትኛውም ህገ መንግስት። እና እሱ አለበትና እሱን ህገ መንግስት እንቀጥል፣ ህገ መንግስቱ አገር ሊያስተዳድር ይችላል። ይህን ከሰረዝን የማይፈለጉትን አንቀጽ ይሄ ከወጡ ይሄን ነው የምትፈልጉት የሚል ሀሳብ እሰማለሁ ከአንዳንድ መንግስትን ከሚደግፉ ሰዎች። እና አቶ መኮንን ይሄን እንዴት ታየዋለህ? የተወሰኑ ነገሮች በማምጣት ወደ ህግነት ወደ ህዝብ የበላይ ወደ ኮንስቲቱሽንነት ሊቀየር ይችላል ወይ? ችግሮቹም ነቅሶ በማውጣት እንደዛ ነው ወይ መኬድ ያለበት? እስቲ አቶ መኮንን እድሉን ልስጥህ። አዎ ቴንክ ዩ። እንደዛ መሄድ አይችልም፣ እንደዛ መሆን ፈጽሞ አይችልም። መንግስት ህግ ሊያሻሽል አይችልም፣ መንግስት ህግ ሊነካም አይችልም። መንግስት የህግ ተገዢ ነው እንጂ የህግ ባለቤት የመሆን ስልጣንም የለው። ከዓለም የተወገደ ነው። አሁን ይሄ ችግር ያለው አፍሪካ ውስጥ ነው። ሌላው የቺሊ ህዝብ እንደዛ ነው። አጉስቲኖ ፒኖሼ ህግ ባለፈው ወር በ26 ሲቀይሩ ህዝቡ መንግስት ይህንን እድል እኔ ላሻሽልና ማትፈልጉትን አንቀጽ እኔ ላሻሽልና በቀረው እኔ ባለስልጣን ሆኜ ሊቀጥል ሲል ነው ህዝቡ በፍጹም አንፈልግም እኛ በናሽናል ሪፈረንደም ማጽደቅ አለብን እንጂ በመንግስት ፍላጎት በመንግስት ተገዥነት አንቀጥልም። ወደ ህግ ተገዥነት ወይም ገዢ ህግ እንዲሆን ነው የምንፈልገው ብሎ ህዝቡ እምቢ አለ። የቺሊ መንግስት ይህንን እድል ማግኘት ህዝቡ ከለከለው እና የኢትዮጵያ ህዝብ የሚያውቀው ለምን በአሁኑ ሰዓት ኢትዮጵያ ህዝብ በጋሪዮች ስርዓት ውስጥ ነው ያለው፣ መንግስት ነው እየገዛ ያለው እና መንግስት ፈጽሞ ስልጣን የለውም። ህግ መንግስት ህገ መንግስት ማሻሻል ይችላል። እኛ የምናገረው ስለ ሱፕሪም ሎው ኦፍ ላንድ አገርን የሚገዛ መንግስትን የሚገዛ ደህንነት እና መከላከያ ነፃነት የሚሰጥ ህግ በላይነት የለም በኢትዮጵያ ውስጥ። ስለዚህ የሌለ ነገር ከየት አምጥቶ ያሻሽላል ነው። እና አንዳንዱ ሰው መንግስት ህግ ያሻሽላል ሲባል የሚያሻሽለው በእርግጥ ያለውን ነው፣ ያለው ደግሞ ህገ መንግስት ነው እንጂ ህገ ህዝብ ስለሌለው ኮንስቲቱሽን ስለሌለው የሌለ ነገር ከየት አምጥቶ ያሻሽላል ነው እንግዲህ መልሱ የሚሆነው። የሌለ ነገር ከየት ያሻሽላል? የሚያሻሽለው ህገ መንግስቱን ነው። ህገ መንግስት ደግሞ እኛ አያገባንም፣ የህዝብ ህግ ስላልሆነ መንግስት የሆነው አካል ራሱ ለራሱ አሰራር የሚበጀውን ማስተካከል ማሻሻል ይችላል፣ ከህገ ህዝብ ሳይኖር ከህገ ህዝብ በታች። ህገ ህዝብ በሌለበት ግን የሚሻሻል ነገር የለም። መጀመሪያ መኖር አለበት እንዲሻሻል። ስለዚህ የለም ነው፣ ህዝብ ያወጣው ነገር የለም። ህዝብ ይሁነኝ ብሎ
ያዘጋጀው ነገር የለም እና የሚያሻሽለው ነገር የለም ማያገባው ነው የምትለኝ? መልሱ ይሄ ነው የምትለኝ? ልክ ነው። ህግ ሞዴል ነው። በዓለም ላይ the era of constitution ይባላል። በዓለም ላይ አሁን በዓለም ላይ በችግር ውስጥ ያለው በመንግስት ስር ያለው እና በህገ መንግስት የሚገዛ የሚመራ ህዝብ የአፍሪካ ህዝብ ብቻ ነው። በአፍሪካም ውስጥ ሶስት ሀገሮች ነፃ ወጥተዋል ከመንግስት አገዛ። ኬንያ በህዝቡ ሬፈረንደም ተገልብጦ ወጥቶ ሬፈረንደም ጠይቆ 2010 የኬንያ ህዝብ ማንም ጉግል ገብቶ ማየት ይችላል። የኬንያ ህዝብ አሁን የመንግስት ተገዢ አይደለም። ለምን? ደህንነትና መከላከያ የመንግስት ባሪያ አይደለም። በአሁኑ ሰዓት በኬንያ ውስጥ በህግ መብቶ የተከበረ ነፃ ተቋም ነው ደህንነትና መከላከያ። ጋና ህዝብ ንክሩማ እንዳይቀጥል ሪፈረንደም አድርጎ ህጉን በሪፈረንደም ቮት ያደረገ ህዝብ ነው። ልክ ኬንያ ህዝብ እንዳደረገ የሚተዳደርበትን ህግ የጋና ህዝብ በሪፈረንደም ቮት አድርጎ የንክሩማ ህገ መንግስት ቀዶ የጣለ ነው። ልክ የኬንያም ህዝብ የኬንያታ የሞይ እና የኪባኬ ህግ ቀዶ እንደጣለ እና ከፕሬዚደንሻል ማለት ከፕራይም ሚኒስትር ሲስተም ወደ ፕሬዚደንሻል የቀየረበት ያ ነው። ኬንያ እንግዲህ ሶስት ሀገሮች የመንግስት ባሪያዎች ወይም ጋሪዎች ስርዓት ውስጥ የሉም። ሳውት አፍሪካ፣ ጋና እና ኬንያ ብቻ ናቸው አሁን በጋሪዎች ስርዓት ውስጥ የሌሉ እንጂ የኢትዮጵያ ህዝብ 100 ሚሊዮን በላይ ህዝብ የመንግስት ባሪያ ነው። የሚያስገርመው እና የሚያሳዝነው ደግሞ ምንድን ነው? ደህንነትና መከላከያ የመንግስት ባሪያ ነው። ልክ እንደ ህዝብ የመንግስት እቃ ነው። የመንግስት ተገዢ ነው። የሚያዛቸው መንግስት ነው። ይሄ ደግሞ እጅግ የሚያሳዝን ነገር ነው። ለምን? ክቡር ስራ፣ ክቡር አገልግሎት ለሀገር ከፈጸሙ በኋላ መንግስት ሲቀየር ልክ እንደ ህገ መንግስት ይቀየራሉ። እነሱ መንገድ ላይ እንደ ቆርቆሮ ይጣላሉ። ይህንን የሚያደርገው የህግ የበላይነት ዩኒቨርሳል ነው። ዝም ብሎ በአገር ውስጥ ኢትዮጵያ ምሁራን ተሰብስቦ የሚጽፉት አይደለም። ያ ዘመኑ አሁን ቀርቷል። አሁን ዛሬ ሞዴል ተዘጋጅቷል ለዓለም ህዝብ። ለምን? የሰው ልጅ ሰው ልጅን መርዳት አለበት፣ እርስ በርስ በሰላም መኖር አለበት በሚል ዓለም አቀፋዊ ጥናት ተደርጎ ሞዴሉ የተቀመጠ ነው። 27 ሀገሮች ፌዴራሊዝም ይህንን ሞዴል ይጠቀማሉ። እንደገና የቀረው ደግሞ ሴንትራሊዝም ሞዴል ይጠቀማሉ። እና ህግ ዩኒቨርሳል ነው እንጂ የህግ የበላይነት ማለት ነው። ሌላው ደግሞ መንግስት እንደ ልቡ ያወጣል ህገ መንግስት። ከዛ በኋላ ሌላ ደግሞ መንግስት ቮት ተደርጎ ሲቀየር እራሱ የመጣው መንግስት ፖሊሲ የመቀየር ስልጣን ራሱ የበላይ ህግ ይሰጠዋልና የኢትዮጵያ ህዝብ ችግር አሁን የጋሪዎች ስርዓት ውስጥ አንደኛ መከላከያ የመንግስት ነው፣ ደህንነት የመንግስት ነው፣ ፍርድ ቤት የመንግስት ነው፣ ምርጫ ቦርድ የመንግስት ነው፣ በአጠቃላይ የአገሪቷ ኢኮኖሚ የመንግስት ነው፣ የአገሪቷ ሚዲያ የመንግስት ነው። ይሄ አሁን ውጭ የሆነን እኛ ይህንን ስንሰማ ልክ የልብ ድካም ያስይዝ ነገር ነው። የኢትዮጵያ ህዝብ የሚኖርበት ኑሮ በጣም እኔ ሻክ ነው የሚያደርገኝ። አሁን እኛ አገር እዚህ አሜሪካ ውስጥ አሜሪካን ብቻም አይደለም፣ ምናልባት አሜሪካን እንዴት ከኢትዮጵያ ጋር ተወዳድራለ ይባላል። የአሜሪካም ህግ፣ የኬንያም ህግ፣ የሳውዝ አፍሪካም ህግ፣ የጋናም ህግ አንድ ነው። ለውጥ የላቸውም፣ እኩል ናቸው፣ ህጉ አንድ ነው። ነገር ግን መዋቅሩ የህገ መንግስትና ወይም የመንግስት ህግ የሚባለው እና የህግ የበላይነት የህዝብ የሚባለው ገዥና ተገዥ ተደርጎ ኢንስቲትዩሽናል የተሰራ ስለሆነ ነው እንጂ ለውጥ የለውም። ህግ ዩኒቨርሳል ነው። የአሜሪካም ህግ የሚጠቀመው ህግ ልክ አውስትራሊያም የሚጠቀመው አንድ ሞዴላቸው አንድ ነው። ኬንያም የሚጠቀመው፣ ጋናም የሚጠቀመው፣ ሳውዝ አፍሪካ የሚጠቀመው አንድ ሞዴል ነው። ግን ኢንስቲትዩሽናሊ ህግን ህግ እንዲቆጣጠር ተደርጎ አልተቀመጠም። የአገሪቷ ትልቁ የህግ በላይነት ስርዓት እንዲይዝ ደህንነት እና መከላከያ ነፃ መውጣት አለበት ከመንግስት ባርነት እና ይሄ ነው። ስለዚህ አንተ ያልከውን እንደው ሪፍሬዝ ለማድረግ ብችል
ህዝብ የራሱን ህግ ሲያወጣ ለህዝብ የሚጠቅም ነገር ያወጣል። መንግስት ደግሞ የራሱን ህግ ያለ ምንም ተጽዕኖ ሲያወጣ የራሱን እድሜ የሚያራዝምበት ነገር ነው የሚጽፈው። ለዚህ ነው የሚመስለኝ መከላከያውን፣ ሚዲያውን፣ ምርጫ ቦርዱን፣ ደህንነቱን ሁሉንም ወደ ራሱ የሚከተው። ምክንያቱም ቅድም በገለጽካቸው ዲሞክራሲን በሀገራቸው ባሰፈኑ ኮንስቲቱሽን ባላቸው እንግዲህ ኮንስቲቱሽን ካለ ነው ዲሞክራሲ የሚኖረው እና እነሱ ባላቸው ሀገሮች ይሄ ነገር አይታይም። መንግስት አንድ የተወሰነች ስራ ነው የሚሰራው እንጂ መከላከያው በስሩ አይደለም፣ ደህንነቱ በስሩ አይደለም፣ ሚዲያው በስሩ አይደለም፣ ምርጫ ቦርድ፣ ምርጫ ኮሚሽን በስሩ አይደለም፣ ብዙ ነገሮች በስሩ አይደለም፣ የሀገሪቷ ኢኮኖሚ በስሩ አይደለም። እና ይሄን የሚያደርጉ ስልጣናቸውን ለማራዘም ስለሆነ ልጓም ያስፈልጋቸዋል ነው የምትለኝ። ልጓሙ ይሄ ኮንስቲቱሽን ነው የህዝብ መብት እንዲጠበቅ ልጓሙ ኮንስቲቱሽን ነው የምትለኝ። እንደዛ ነው ትክክል አስረድቻለሁ ወይስ የምትጨምረው ነገር አለ? ልክ ነው። ፓርላማ ስልጣን የለውም። የህዝቡ የበላይ ህግ፣ ገዢ ህግ ያልፈቀደለትን አርዕስት ወይም አንቀጽ ጨምሮ ህገ መንግስት ውስጥ ሊያወጣ አይችልም። ህገ መንግስት ተገዢ ነው። የህግ የበላይነት የህዝብ ህግ ገዢ ነው። ስለዚህ የፈለገውን ስልጣን በስልጣን ፓርላማ ሊያወጣ፣ ፓርላማ ራሱ ስልጣን የለውም። ስለዚህ ፓርላማ ለመንግስት የሚጠቅመውን ህግ ለማውጣት ገዢ ህግ ምን ይላል ብሎ ነው አይቶ መጀመሪያ ህግ የሚያወጣው። በእኛ ሀገር ግን እሱ ስለሌለ ነው እንግዲህ እንደፈለጉ የሚሆኑት ማለት ነው። እሱ የለም፣ ከላይ ያለው ስለሌለ ነው። የለም ከላይ በጹም የህዝብን መብት የሚያስከብር ኢኮኖሚ፣ የመላው የኢትዮጵያዊ ሀብት የሚያደርግ ደህንነትና መከላከያ ነፃ የሚያደርግ የአገሪቷ ፍርድ ቤት ፌዴራል ፍርድ ቤት ነፃ የሚያደርግ ፓርላማው ራሱ ነፃ አይደለም። በአሁኑ ሰዓት ፓርላማው ራሱ ነፃ ሆኖ መንግስትን መቆጣጠር ህግ ማውጣት በነፃነት አይችልም። ምክንያቱም የሚያዘው የለም፣ አገሪቷን የሚገዛ የለም። ስለዚህ የአገሪቷ ሀብት የህዝብ አይደለም፣ የመንግስት ነው። መከላከያ መንግስት እስከሆነ ድረስ፣ ደህንነት መንግስት እስከሆነ ድረስ፣ ፍርድ ቤት የመንግስት እስከሆነ ድረስ፣ ምርጫ ቦርድ የመንግስት እስከሆነ ድረስ ሁሉ ነገር የመንግስት ነው እንጂ የአገርና የህዝብ የሚባለው ነገር የለም። ምክንያቱም የኢትዮጵያ ህዝብ በጋሪዎች ስርዓት ውስጥ ነው ያለው። ዓለምን አላየም ማለት ይቻላል። ዓለም ዛሬ የደረሰች የሚባለውን አላየም። ይህንን ደግሞ አሁን ያለው ትውልድ ምሁሩ ትውልድ እሱም ራሱ ስልጣን በአጋጣሚ ማግኘት ይፈልጋል እንጂ ለህዝብ ብርሃን ይውጣለት ብሎ የታገለ ምሁርም የለም። በዚህ ነው የሚያሳዝን ነው። እሺ እንግዲህ አቶ እያሱ አንድ ጥያቄ ጠይቀሃለሁ። ምንድን ነው የህግ ባለሙያ ስለሆንክ እኔ አሁን ብዙ አቶ መኮንን የሚያስተምረውን ትምህርት አንድ በጣም ሲምፕል ምሳሌ ለራሴ ወሰድኩኝና አየሁኝ። ምንድን ነው እሱ? ለምሳሌ አንድ ሰው ኤኒ ውል ቢያደርግ ማንኛውም ውል በቤት ውስጥ ይሁን ቤት ለመሸጥ ይሁን ቤት ለመግዛት ይሁን እቃ ለመከራየት ይሁን ቤት ለመከራየት ኤኒቲንግ ውል የሚባል ነገር ሲገባ እኔ በትንሹ በአነስተኛው ሶስት ነገሮች ይጻፋሉ ሳይ ውል ሲጻፍ። ለምሳሌ መጀመሪያ ሰዎቹ ራሳቸውን አይደንቲፋይ ያደርጋሉ። እኔ እያሱ፣ እኔ መስፍን። ከዛ ደግሞ የተዋዋሉበትን ርዕስ ምክንያት፣ ለምንድነው የሚዋዋሉት ውል? ቤቱን ለመሸጥ ሊሆን ይችላል፣ መኪና ለመሸጥ ሊሆን ይችላል። እና ይሄ በዚህ ራስን በመግለጭ የመግለጫ አካል አለው አንድ ውል። ራስን ትገልጻለህ፣ እኔ እንደዚህ አለሙ ከበደ ብለህ። ከዛ ደግሞ የምትወያይበት የውሉን ዋና ርዕስ ለምን እንደምትወያይ ትገልጻለህ። ቀጥሎ ደግሞ የውሉ ዲቴይል፣ ለምሳሌ ቤት ከሆነ የመኪናው ሞዴል፣ መቼ እንደተገዛ፣ ባለቤቱ፣ ንብረው፣ ዲቴይሉ ይጻፋል። በስንት እንደሚሸጥ፣ የሆነ ነገር ቢበላሽ መመለስ እንደሚቻል፣ ዋቴቨር ብዙ ነገር እንደ ህግ እንደ አጻጻፉ ዲቴይል ይጻፋል። ከዛ መጨረሻ ደግሞ ይሄን ውል በመስማማታችን ምክንያት እዛ ዲቴይሉ ላይ ሀተታው ላይ መስማማታችንን ለመግለጽ እንፈርማለን። ስለዚህ ይሄ ሶስት ነገር ብዙ ጊዜ ሲገለጽ ሰማለው በውል ላይ። እና ደግሞ ኮንስቲቱሽን ማለትም እኔ ሲገባኝ የማህበረሰብ ውል ነው።
ማህበረሰብ ተሰብስቦ በጋራ ይሄን ነገር እናርግ ብሎ የሚዋዋለው ውል ነው እንደሚገባኝ። እና ኮንስቲቱሽን እንደዛ አይነት ውል ነው። ምክንያቱም የህዝብ ውል ነው ከተባለ፣ የህዝብ ህግ ነው ከተባለ፣ ህዝብ ነው የሚያወጣው ከተባለ፣ ህዝብ የተስማማበት ህዝብ የተነጋገረበት ሀሳብ ነው። እና ውል ከሆነ ደግሞ አግሪመንት በለው ሪዞሉሽን በለው ውል በለው እነዚህ ነገሮች እነዚህ መሰረታዊ ነገሮች ማሟላት የለባቸውም ወይ? እና ከዛ አንጻር ኢትዮጵያ ውስጥ እንደዚህ በዚህ መንገድ ውል የተገባበት ሰነድ አለ ወይ? የአሁኑ ሰነድስ ኢትዮጵያ ውስጥ ያለው ህገ መንግስት የሚባለው የህዝብ ውል ነው ማለት ይቻላል ወይ? ካልሆነ የኢትዮጵያ ህገ መንግስትስ አይደለም። ራሱ ህገ መንግስቱ ራሱ ተወውና የህግ የበላይነት ህገ መንግስቱ ራሱ የኢትዮጵያ አይደለም የሚሉ ሰዎች ስለምሰማ ነው። እውነታቸውን ነው። በእኔ እይታ ቅድም በቤቷ ውል ሳየው የእነሱ አይደለም ባይነኝ፣ እኔም አሁንም የኢትዮጵያውያን አይደለም ህጉ ራሱ ህገ መንግስት ተብሎ የተጻፈው ራሱ በተለይ በዚህ በዚህኛው መንግስት በቲፒኤልኤፍ መንግስት የተጻፈው የህዝብ አይደለም የኢትዮጵያውያን አይደለም ብዬ ነው የምለው። ለምን ገልጽልሃለሁ አስፈላጊ ከሆነ፣ ግን አንተ በህግ አንጻር እንድታብራራው ፈልጌ ነው። ይሄን መሰረታዊ የህዝብ ውልነት አላካተተም እና እስቲ ግለጽልን፣ በደንብ አብራራልን። ስለ ጥያቄው አመሰግናለሁኝ። ኮንትራክቹዋል ኦፍ አግሪመንት ነው እያልከኝ ያለው። በህጋችን ደግሞ በህግ ፍልስፍና ህግን ያለማወቅ ይቅርታ አያሰጥም። ህግን ያለማወቅ ይቅርታ አያሰጥም። ሳታውቀው የፈረምከው ነገር ውል ሆኖ ይዛል። አሁን እነሱ 1987 ላይ ህጉን ዶክተር ፕሬዚደንት ነጋሶ ግዳዳ ሲፈርም የኢትዮጵያ ህዝብ ውል ገብቷል፣ ይህ ህግ ሆኖ እንዲሰራ የኢትዮጵያ ህዝብ ፈቃዱን ሰጥቷል፣ ኮንሰንት ሰጥቷል ብሎ ነው ዩናይትድ ኔሽን ሄደውም ያስመዘገቡት። ግን ያ እውነት አይደለማ፣ ሰው አልሰጠም። ኦኬ፣ በህግ ይቅርታ፣ ይቅርታ እንድትመልስልኝ ነው። አንተ ትመልሰልኛለህ እዛው። ምክንያቱም አንተ ቅድም ያልከው ህግ አለማወቅ የህግ አንድ የህግ አንኳር ፍልስፍና ህግ አለማወቅ ከህገ ነፃ አያረግም። ትክክል ነው። ግን ህዝቡ አልፈረመውም እኮ ቢያይነኝ እኔ ራቲፋይ አላረገውም፣ ኮንሴንቱንም አልሰጠም፣ ለህዝብም አልቀረበም እና በዚህ በህግ ሊጠየቅ አይችልም ነው የምለው። እና እስኪ ቀጥል፣ ይቅርታ ስላቋረጥኩ ይቅርታ። ኦኬ፣ ምን ይላል? 602 ቀበሌዎችን 602 ቀበሌዎችን ለይስሙላ አወያይቷል። አየኸው፣ የኢትዮጵያ ህዝብ ውል ገብቷል፣ ሁሉም ህዝብ ሰምቷል፣ አድምጧል፣ ተስማምተዋል። ያስፈረሙት 602 ቀበሌዎችን አወያይቷል። ያንን ምን አደረጉት? በወቅቱ 87 የኢትዮጵያ ህዝብ ስንት ሚሊዮን ነበር? ቁጥሩን በደንብ ማስቀመጥ አልችልም። እንግዲህ 56 ብሔረሰብ ማለት አስበው፣ አማራ ድፍን አማራ ነው እንግዲህ የለም። ግን ይሄ ሁሉ አማራም ገብቷል፣ 56ቱም ብሔረሰብ ተስማምተዋል አሉና ወስዶ ምንድን ነው ያደረጉት? ዩናይትድ ኔሽን ብድር እንዳይከለክላቸው ሰብአዊን ዲሞክራሲ መብቶችን አላሟላም እንዳይባሉ ይሄው ህዝብ የተስማማበት ነው ብሎ አጭበርብረውናል። የኢትዮጵያ ህዝብ ተጭበርብሯል። በውል ህግ ቅድም ብያለሁ፣ ህግን ያለማወቅ ይቅርታ አስጥብህ። ሳታውቅ ብትፈርም ሞትን በራስ ላይ አድርጌያለሁ ብለህ ብትፈርም ተቀባይነት አለ። ስለዚህ የኢትዮጵያ ህዝብ በማያውቀው ነገር ውል እንደገባ ተደርጎ ነው እየታሸና እየታመሰ ያለው። ግን አልፈረምማ የኢትዮጵያ ህዝብ። አሁን በዛ ህግ ተጠያቂ ለማድረግ የኢትዮጵያ ህዝብ እኔ አንዱ ነኝ፣ በዚህ ህገ መንግስት ላይ አልቀረበልኝም፣ አልተስማማሁም፣ አልፈረምኩም። የፈረሙ የህዝብ አካሎች ይኖራሉ። እነሱ ግን አንተ በገለጽከውም በራስ በገለጽከውም መረጃ በጣም ጥቂት ናቸው። ከአጠቃላይ የኢትዮጵያ ህዝብ አንጻር የኢትዮጵያ ህዝብ የደቡብ ህዝቦችን የአማራ ህዝብን ይጨምራል። የደቡብ ህዝቦች የሚባል የለም ነገሩ፣ የደቡብ ህዝብንና የአማራ ህዝብን ይጨምራል። የአማራ ማህበረሰብን የደቡብ ማህበረሰብን ይጨምራል። እነዚህ ሁሉ ያልተሳተፉበት እነሱ ሁሉ ያልተሳተፉበት ሳይሳተፉ አንድ ሰው ተሳትፈዋልና ቢል ህግ እንዴት ይይዘዋል ነው። ይህንን ድገምና። ጥሩ ጥያቄ ነው።
አሁን ይህንን ጥያቄ ይህንን መሰረታዊ የሀገር ባለቤትነት መብት ያሳጣውን ችግር ለመፍታት የለሁበትም ብሎ የኢትዮጵያ ሕዝብ ጥያቄ የሚያቀርበው ሕጉን አልፈልግም ብለው በረፈረንደም ማሰናበት ይችላል። መጀመሪያ አጭበርብረኛል፣ የማጭበርበር ወንጀል ሰርተሃል፣ በዛው ሕገ መንግስት ደግሞ ሀገርን ዘርፈሃል፣ በዛው ሕገ መንግስት ሰው ገላሃል። ስለዚህ እኔ ያንን ፍቃድ አልሰጠሁም፣ ባልሰጠሁት ፍቃድ ወንጀል ሰርተሃል እና ስለዚህ በሕግ ልትጠየቅ ይገባሃል ብሎ ጃፈርሰን የሚጻፈው ዳግላስ የሚጻፈው ለህዝብ ሰጥቷል። ህዝብ ይህንን ጉዳይ ይወቅ። ያንተ ችግር ይህ ነው፣ ለዚህኛው ደግሞ የተሻለ ፍልስፍና ይሄ አለ፣ ይህንን ደግሞ ተናገር፣ የጎደለ ነገር ካለ አሻሽል፣ ያልተሟላ ነገር አሟላ ብሎ ከኢትዮጵያ ህዝብ የመወያየት መብት አለው። ሰርቀኸኛል፣ አታለኸኛል፣ አሁን ግን በፍርድ ቤት ሊሞግትህ ነው። የሚሞግትህ እምቢ ብትል በዓለም አቀፍ ህግ መሰረት የሰው ልጅ የተሰጠውን መብትና ነፃነት ገፈህ ባሪያ አድርገኸኛል ይላል። መንግስት ህዝብን ባሪያ የማድረግ መብት የለውም ነው እያለ ያለው ዩናይትድ ኔሽን። ታዲያ የኢትዮጵያ ህዝብ የመንግስት ባሪያ የሚሆነው ሳያውቅ ሆነ ካወቀስ በኋላ የሚያሳውቅ ከመጣ መብቱን የመጠቀምና መብቱን የማግኘት መብት አለው ዩናይትድ ኔሽን ያንን መብት። አሁንም በኮቴሽን አሁን ገባኝ፣ አለማወቅ ያልከው ነገር አሁን ገባኝ። አሁን ህው ያኔ መሰረቁን አላወቀም ነበረ ነው፣ መሰረቁን አላወቀም ነበር። ህዝቡ ላይ ህጉ ላይ ተባብረዋል ሳይሆን መሰረቁን አለማወቁ ነው ተጠያቂ። ቅድም ያልከውን የህግ ሀሳብ ማለት በህግ ፊት አላውቅም ማለት ከህግ ተጠያቂነት አያድንም ያልከው አሁን ሀሳቡ ሳያውቅ ፈርሟል በሚል ሳይሆን መሰረቁን አላወቀም በሚለው ነው የተረዳሁት ማለት ነው። የኢትዮጵያ ህዝብ መሰረቁን አላወቀም፣ አልፈረመም፣ የህዝቡ የህጉ አካል አልሆነም። ምክንያቱም አልቀረበለትም፣ አልተስማማም፣ አልፈረመም፣ ግን አላወቀም መሰረቁን። መሰረቅን አለማወቅና በዛ በተሰረቀ ነገር መተዳደር ነፃ አያደርግም በሚለው እስማማለሁ። ስለዚህ ህዝቡ አላወቀም፣ ስላላወቀ ነው ነው ቅድም ያልኩህን የህግ ቃል ማለት ውሏን እኔ እንደ ልበልና አንተ ታስተካክለኛለህ። ለምሳሌ ቅድም እንዳልኩ ቤት ለመሸጥ እኔና አንተ የምንሸጥ ከሆነ ውሉ ላይ የእኔና አንተ ስም መኖር አለበት። አሁን ውል የሚያፈራርመን ሰው እዛ ውልና ማስረጃ ስንሄድ መጀመሪያ የሚጠይቀው የኔን አይዲ ነው፣ ያንተን አይዲ ነው የሚጠይቀው ሰውየው። መጀመሪያ ሆስፒታልን ብትሄድ ለመታከም ብትፈልግ አንተ መሆንህን ለማረጋገጥ መጀመሪያ ይፈልጋሉ። ምክንያቱም በአንተ ስም ሌላ ሰው መጥቶ ወንጀል እንዳይሰሩ፣ ስለዚህ ያንተን አይዲ ይጠይቃሉ። አይዲህን ጠይቀው አንተ መሆንህን ያረጋግጣሉ። ለምሳሌ ለህክምና ውል መፈለግህን ወይም ቤት ለመሸጥ ውል መፈለግህን አንተነትህ ይፈለጋል። ስለዚህ እኔ እያሱ እኔ መስፍን ብለን መዋዋል አለብን። ከዛ በኋላ ሀተታው ይኖራል፣ ለምን እንደምንዋዋል ይኖራል። ከዛ ደግሞ መስማማታችንን ውሉን አይተን መስማማታችንን እንፈርማለን። በኢትዮጵያ ኮንዲሽን ስታመጣው ይሄ የህዝብ ህግ ነው የማህበረሰብ ህግ ነው ካልኩ ማህበረሰብ መስማማት አለበት። ግን መጀመሪያ ከመስማማቱ በፊት ግን የመጀመሪያው ጥያቄ ለትኛውም ውል እንደሚሰራው እኔ ብሎም። ስለዚህ የኢትዮጵያ ህዝብ እስከ ዛሬ ድረስ በደርግም ዘመን በአፄ ኃይለስላሴም ዘመን ህገ መንግስት ነበረ፣ ኮንስቲቱሽን አልነበረም። በሁለቱም ዘመን የነበረው ህገ መንግስት ነው። ያን ህገ መንግስት ሲጻፍ የበፊተኞቹ ምን ብለዋል? ህገ መንግስቱ ሲጽፉ እኛ የኢትዮጵያ ህዝብ ብለው ነው የሚጽፉት ሁለቱም። ስለዚህ ተዋዋዮቹ የኢትዮጵያ ህዝቦች የኢትዮጵያ ህዝብ ነው ማለት ነው። ተዋዋዩ የሚዋዋለው ያን ውል የገባው የተለያየ ማህበረሰብ የኢትዮጵያ ማህበረሰብ ነው፣ የኢትዮጵያ ህዝብ ነው ማለት ነው የተዋዋለው። የአሁኑ ግን እኛ አገራት ዊ ዘ ኔሽንስ ዊ ፒፕልስ እኛ ህዝቦች ነው የሚለው። ሌላ ደግሞ እኛ የአገራት ዜጎች የሚለው ዊ ዘ ናሽናሊቲስ ብለው ነው እንግዲህ የሚዋዋሉት። ስለዚህ ኢትዮጵያውያን አልተዋዋልንም
እኔ እናንተ ለምሳሌ ቅድም ውል ላይ እኔ እናንተ የምንዋዋል ላይ የምንዋዋለው ውል ሲቀርብልን ስሙ አበበና እስማኤል ቢል እኛን ውሉ አይዘንም አይደለም እንዴ? አልተዋዋልንማ። የኔ እናንተ ስም ስለሌለ እዛ ውስጥ አልተዋዋልንም ብዬ ነው ማስበው። እዚህም ጋር ዊ ዘ ኔሽንስ ብሎ የሚል ኢትዮጵያ አንድ ኔሽን እንጂ ኔሽንስ አይደለችም። ዊ ዘ ናሽናሊቲ ይላል። ናሽናሊቲ ደግሞ ኢትዮጵያ አንድ ናሽናሊቲ እንጂ ኢትዮጵያዊነት የሚባል ናሽናሊቲ እንጂ ናሽናሊቲስ የሉንም። ዊ ዘ ፒፕል ነው እንጂ የምንለው ኢትዮጵያ የኢትዮጵያ ህዝብ እንጂ የኢትዮጵያ ህዝቦች የሚባል የለንም። እና ምክንያቱም ኢትዮጵያውያን ለሶስት ሺህ ዓመታት እውነተኛው ደግሞ ከተፈለገ ወደ 7,000 ዓመታት እንደ አገር የቆየች ሀገር ናት። አንድ ህዝብ ኖራ አንድ ማህበረሰብ ሆኖ የቆየ ህዝብ ነው። ዛሬ አመተ ልክ ያ ሁሉ እንዳልነበረ እኛ ህዝቦች፣ እኛ አገራት፣ እኛ የአገራት ዜጎች ብለህ ማለቱ ኢንቫሊድ አያደረገውም ወይ? የእኛ አይደለም ሲጀመር ማለት አንችልም ወይ? ይህንን ግለጽልኝና ወደ አቶ መኮንን እንመለሳለሁ። ስለ ጥያቄው አመሰግናለሁ። ይህንን ጥያቄ ምናልባት በዲቴይል እንዲያብራራውም ለጋሽ መኮንን ቦታ መስጠት አለብኝ እና ለምሳሌ አንቀጽ 8 ላይ ኢትዮጵያ የምትባለ ሀገርን በሙሉ ህገ መንግስቱ ላይ ነው የሚለው፣ በግልጽ ነው ተቀመጠው፣ እኔ አልጻፍኩትም። ኢትዮጵያ የምትባለ ሀገር ጨርሶ ነው ይቆርጠዋል። የኢትዮጵያ ብሔር ብሔሮች፣ ህዝቦች የኢትዮጵያ ልዑላዊት ስልጣን ባለቤቶች ናቸው ይላል። ወደ አማርኛው ኮንሰፕቱን እያንዳንዱ ህግ፣ እያንዳንዱ ፊደል፣ እያንዳንዱ አማርኛ ሲተረጎም ትርጉም አላቸው። አንቀጹ ስንት ነው? የአሁኑ አንቀጽ ይቅርታ፣ 8 አንቀጽ 8። እሺ፣ ታንክ ዩ። አሁን የትኛው ህዝቦች ስንት ህዝቦች ናቸው አለ? ጋና፣ ኬንያ፣ ሱዳን፣ ሶማሌዎች አይደንቲፋይ አያደርግም። ዩናይትድ ኔሽን ሬጅስተርድ ያደረጉበት ምክንያት 194 አገሮችን በዩናይትድ ኔሽን ስር ዩናይትድ ኔሽን ነው የሚቆጣጠረው። አሁን ፈረስ የሌለው ሉጋም አይደለም፣ ዝም ብለህ አትነዳም። አገርን ኮንትሮል የሚያደርግ ሩል አለ፣ ማዕከል አለ፣ ቦታ አለ። በደል ሲፈጸምብህ ለደረሰብህ ነገር አቤት የምትልበት ቦታ ያውቅ። አንዱ የህግ እውቀት አለመኖር፣ ሁለተኛ ይሄ 1997 ላይ ከነ ዶክተር ውብሸት ከነ ዶክተር ሉጋሳ ጋራ አምባሳደር ካሳ ገብረ ህይወት የዩክሬን ላይ ነበሩ። እኛ ያሰብነው የህግን መሰረታዊ ሀሳብን ለማስጨበጥ ግንዛቤ ለመስጠት እኔ ከሰማኋቸው ውስጥ እንደዚህ በጣም ደስ የሚል ነው የዛሬው ትምህርት። አቶ መኮንን በጣም የተናገርካት ነገር አለች። ህዝብ አይበላለጥም። ምንጩ ይሄ እንደሆነ ህዝብ ማለት ሰው አይበላለጥም። የአሜሪካ ሰው ይሁን የእንግሊዝ ሰው ይሁን የኢትዮጵያ ሰው ይሁን ሰው በአምላክ ምስል የተፈጠረ ሰው እኩል ነው። እንግዲህ የዓለም ህዝብ ይሄንን ነው የሚያምነው፣ ሰው እኩል ነው ብሎ ነው የሚያምነው። ስለዚህም ኮንስቲቱሽን ሰው እኩል ነው፣ እኩል መሆኑን ደግሞ ለማስረጽ ዩኒቨርሳል የሆነ አሰራር አለው። የሰብአዊ መብት በዓለም ላይ ለሰው ልጅ ሁሉ እንዲከበር ሰብአዊ በመሆኑ ብቻ ሰው በመሆኑ ብቻ መብቱ እንዲከበር ብዙውን መብቶች የሰብአዊ መብቶች አጠቃሎ የያዘው ICCPR እንደሆነ ICCPR ደግሞ ያን ነገር ተግባራዊ የሚያደርገው በኮንስቲቱሽን እንደሆነ እና ኮንስቲቱሽኖች የኢትዮጵያና የአሜሪካ እኩል ነው ያልክበትን መነሻ ወይም ደግሞ ከሌላው ሀገር ጋር ኮንስቲቱሽን ካላቸው ሀገሮች ጋር እኩል ነው ያልክበት ዋናው ምንጭ ሰው እኩል ስለሆነ ነው። የዓለም ህዝብ ሰውን በእኩል ነው የሚያየው። የአሜሪካ ሰው ከኢትዮጵያ ሰው አይበልጥም፣ የኢትዮጵያም ሰው ከአሜሪካ ሰው አይበልጥም። ስለዚህ ህጉ ICCPR ላይ በሚኒመም የተቀመጠው ህግ መሰረታዊ ህግ ነው፣ ህዝብን ከመንግስት በላይ የሚያደርግ ነው ማለት ነው። ምክንያቱም የህግ ሁሉ ምንጭ እግዚአብሔር ነው። የህግ ሁሉ ምንጭ እና ደግሞ
እግዚአብሔር ደግሞ ህግን ለሰው ልጅ ሰጥቷል። ለሰው ልጅ ሲሰጥ የሰው ልጅ በምድር ላይ ምድርን እንዲወርስ እንዲያዝባት ከምድር ውስጥ ያለውን ሀብት እንዲበላ ለሰው ልጅ ያወረሰው ውርስ ነው ምድር። ስለዚህም የሰው ልጅ መብት ያለው ከዛ የተነሳ ነው። እግዚአብሔር መብትን ስለሰጠው ነው። እንዳይገደል በህግ ስለደነገገ ነው። እግዚአብሔር የሰው ልጅ እንዳይገደል የሰው ልጅ በነፃነት እንዲኖር በህግ ስለደነገገ ነው። ከዛም ጀምሮ ይመስለኛል የምድራዊ የእግዚአብሔር ህግ የእግዚአብሔር ህግ ምንጭ እግዚአብሔር እንደሆነ ሁሉ የሰው ልጆች ህግ ሁሉ ምንጭ ሰው ነው፣ ህዝብ ነው። ስለዚህ የህግ ምንጭ ህዝብ ስለሆነ ከዛ መጀመር አለበት። ሁሉ ህግ የሚመነጨው ከህዝብ ነው። ስለዚህ ትልቁ ኃይል ያለው ትልቁ ፓወር ሊኖረው የሚገባው ህዝብ ነው። ከህዝብ የመነጨ ነው። ኃይል መሰጠት ያለበት ለህዝብ ነው። ስለዚህም ነው ICCPR የሚያደርገው ያንን ነው። እና አንዳንድ እንዳልከው አንዳንድ ምሁራን ዩናይትድ ኔሽን አያገባውም ሲሉ ዩናይትድ ኔሽን በትክክሉ ሁሉ ነገር አያገባውም ማለታቸው አይደለም። ዩናይትድ ኔሽን ወይ ሲያታልሉ ነው የሚሆነው እንጂ ጀነራል አሴምብሊ በደንብ ገልጸዋል። ጀነራል አሴምብሊ ስለ ኮንስቲቱሽን አያገባውም፣ እውነት ነው። ግን ICCJ አያገባውም፣ ICC አያገባውም፣ ICCPR ብቻ ነው የሚያገባው ለማለት ከሆነ ትክክል ነው። የዩኤን ጉዳይ ዩኤን ያገባዋል። ስለሚያገባው ነው ሀገሮች የሚፈርሙት። የሚያገባው ግን ስለ ኮንስቲቱሽን ጉዳይ ከሆነ የሚያገባው በICCPR መንገድ ነው። ስለ ጄኖሳይድ ከሆነ በICC ነው። በሀገሮች መካከል ስለሚያስፈልግ ስለሚኖር ግጭት ከሆነ ደግሞ በICJ ነው ብለህ በደንብ አብራርተሃል። ሰው ይሄንን መረዳት አለበት። ስለዚህ እኛ ኢትዮጵያውያን ለውጥ የምንጠብቀው ከህዝብ ነው፣ ከሰዎች ከተወሰኑ ሰዎች አይደለም። ለውጥ የሚያመጣው ቅድም እንደተገለጸው ህዝብ ነው። ለውጥ የሚያመጣው ኢንዲቪጁዋልስ አይደሉም። ኢንዲቪጁዋል ሀሳብ ያመጣሉ። ህዝብ ለውጥ የሚያመጣው ግን ህዝብ ነው። እና ትራንስፎርሜሽን ነው ብለህ ነበረ። ትራንስፎርሜሽኑ ስልጣንን ከመንግስት ነጥቆ ለህዝብ የሚሰጥ ማለት ነው። ትራንስፎርሜሽኑ እንደገና ከመንግስት ወደ መንግስት የሚሆን ነገር ለውጥ አያመጣም። ምክንያቱም የሰው ልጅ ስልጣን ይወዳል። የሰው ልጅ ገንዘብ ይወዳል። ገንዘብና ስልጣን ባለበት ያለ ልጓም ካስቀመጥከው ብዙ ስህተት ይሰራል። እና ያንኑ ስልጣንና ገንዘብ የበለጠ ለመውሰድ ነው የሚሰራው። ሰውን እስከ መበደል እስከ መግደል ድረስ ይደርሳል። ስለዚህ ልጓም ያስፈልገዋል። ያ ልጓም ደግሞ ኮንስቲቱሽን ነው የሚል ነው የተረዳሁት። አንድ ተጨማሪ ሀሳብ ልጠይቃችሁና ማጠቃለያችሁን ሰጥተን እንዘረጋለን። ተጨማሪው ሀሳብ በወንድሜ እያሱ ነው የሚጀምረው። የመሬት ባለቤትነት እና ምንድን ነው የሚባለው ሶቨርኒቲ ሉዓላዊነት ብዙ አቶ መኮንን ሲያስተምር ይሄ ህገ መንግስት የዜጎችን ሉዓላዊነት ከእግዚአብሔር የተሰጣቸውን መብት የዘረፈ ነው የሰረቀ ነው። ሌላው መሬት የሰው የኢትዮጵያ ህዝብ መሬት ባለቤት እንዳይሆን የመሬት ባለቤትነትን ከሰው ልጅ ወስዶ ለምንድን ነው የሚባለው ለእነዚህ ግዑዛን ህዝቦች ብሔሮች ብሔረሰቦች ለሚለው የወል ስያሜ የሰጠ ነው። ከዜጎች ወስዶ እግዚአብሔር የሰጠውን የማይገሰሰውን የማይደፈረውን መብት ሉዓላዊነትና የመሬት ባለቤትነት አሳልፎ የሰጠ ነው። ምክንያቱም በዛ በተወለድክበት ቦታ ያ አገርህ ነው፣ ያ መሬት ያንተ ነው ይላል እግዚአብሔር። ያ ደግሞ በዓለም ላይ ሁሉ የተፈጸመ ነው። ቻይናዎች ቻይና ውስጥ ስለተወለዱ ነው የቻይና ባለቤት የሆኑት። አሜሪካኖች አሜሪካ ስለተፈጠሩና ስለተወለዱ ነው የአሜሪካ ባለቤት የሆኑት። ኢትዮጵያውያን ልጆቻችን አሜሪካ ስለተወለዱ ነው ያለምንም ጥያቄ አሜሪካዊ የሚሆኑት። እንግሊዝም እንደዚሁ። ኢትዮጵያም ውስጥ ይሄው ነው። ኢትዮጵያዊ የሆን ነው ኢትዮጵያ በመፈጠራችን ነው። ይሄንን መብት እና ሉዓላዊነት በሰውነት የማግኘት ያለብን መብት ከኛ ወስዶ ለእነዚህ ጉዛን የሰጠ ህገ መንግስት ነው በኢትዮጵያ ያለው። እና ስለዚህ ስለ ሁለቱ ሀሳቦች ስለ ሶቨርኒቲ ስለ ሉዓላዊነትና እንዴት አድርጎ እንደነጠቀን ብታስረዳልኝ አቶ እያሱ።
ስለ ጥያቄው አመሰግናለሁኝ። በመጀመሪያ ደረጃ ኢቨን እንኳን የፈረሙትን የዩናይትድ ኔሽን አዋጆችን እነዚህ አዋጆችን፣ ደንቦችን፣ ውሎችን የማያከብር ስርዓት ነው በኢትዮጵያ ውስጥ ያለው። የሀገር ባለቤትነት መብት የነጠቀበት መንገድ ለከበርተው ስርዓት ወይም ለከበርቴዎች ከዲያው ነጥቆ ለራሱ ያደረገበት ነው። እስካሁን ድረስ አገሪቱ በሊዝ ፖሊሲ ነው የምትመራው። በርዝ ኦፍ ራይት እና በርዝ ፕሌስ፣ አንተ በተወለድክበት ሀገር ዜግነት የማግኘት መብት የለም። የኢትዮጵያ መንግስት ባለስልጣናት ሚስቶች ያረግዙና ለመውለድ ሲፈልጉ አሜሪካ ይመጣሉ ወይ እንግሊዝ ይመጣሉ። ያ ማለት በዩናይትድ ኔሽን የአሜሪካ ዜግነት እንዲያገኙ ነው። እኛ ኢትዮጵያውያኖች በተወለድንበት አገር ዜጋ የመሆን መብት የለንም። በወረቀት የዜግነት መብት አለን። በሌላው ኮንሰፕት ደግሞ የሀገር ባለቤት አይደለም። ለምን? ዊ ኔሽን ናሽናሊቲ ዘ ፒፕልስ ኦፍ ኢትዮጵያ ላ። ያ ህዝብ ማን ነው? ያ ህዝብ ማን ነው? የት ነው ያለው? ይህንን ዲፋይን አድርገው። በሌላኛው ማስረጃ ከሀብታሚ ከድሃው ይነጥቅና ለሀብታሚ ይሰጣል። አዋጆቹን ማየት ጥሩ ነው። የመሬት ፖሊሲ በሙሉ የነጠቃ ስርዓት ነው የታጨቀው። ትነሳለህ፣ በእሳት ያጋያሉ። ጥሩ ማስረጃ የሚሆነው ሰሞኑ አዲስ አበባ ደንበል ሲቲ በስተጀርባ ቦሌ ላይ ከመቶ ቤተሰብ በላይ በመንገድ ተበትኖ ቦታቸው መሬታቸው በእሳት ጋይቶ፣ በዚህ ደረጃ ምንድን ነው እያደረጉ ያሉት? ዜጋውን በእሳት ነው በአሁኑ ሰዓት እያወጣሉ በኃይል በምክንያት። ስለዚህ የሀገር ባለቤትነትን መብት ነጥቋል ስንል አንቀጽ 39 የሀገር ባለቤትነትን ይነጥቃል። አንድ አስገራሚ ህግ ላሳየ። የኦሮሚያ ክልላዊ ህገ መንግስት አደገኛ ህገ መንግስት ነው። አሁን ከምንለው ከፌደራል መንግስት ህግ በጣም አደገኛ ህገ መንግስት ነው። አደገኛ ህገ መንግስት ነው። ከዚህኛው የባሰ ህገ መንግስት ነው። አሁን ከሀገር ባለቤትነት እንዴት እንደነቀሉን እንዴት አውጥቶ በመንገድ እንደጣሉን የኢትዮጵያ ህዝብ እንዲያውቅ በሰከረ መንገድ አንቀጽ 2 የኦሮሚያ ክልላዊ ህገ መንግስት የኦሮሞ ህዝብ በኦሮሞ ውስጥ የሚኖር ህዝብ የሰፈሩበት የተያዘ መልካም ምድር ይላል። በሰሜን ከአፋር ከአማራ ክልሎች የኦሮሞ ድንበርና ግዛት ነው። በደቡብ ከብሔር ብሔረሰብና ህዝቦች ክልል ኬንያ የኦሮሚያ ድንበር ነው። በምስራቅ ከሶማሌ ክልል የኦሮሚያ ድንበር ነው። በምዕራብ በቤንሻንጉል ጉሙዝ ክልል ከጋምቤላ ክልል ሱዳን ነው ድንበሩ። የማን? የኦሮሚያ የሚወሰነው በዚህ አንቀጽ ንዑስ አንቀጽ አንድ የተደነገገው ቢኖርም የኦሮሚያ ክልል ከሌሎች አጎራባች ክልሎች ጋር ያለው ወሰን የህዝቦችን ፍላጎት መሰረት በማድረግ ከሚመለከተው ክልል ጋር በሚደረግ ስምምነት ነው። የአማራ ድንበር የት ነው? የሶማሌ ድንበር የት ነው? ኦሮሚያ ነው። ስለዚህ ምን አደረጉት? ኢትዮጵያ የምትባለዋን አገር ካንስል አደርጉና ኦሮሚያ ኬንያ ነው። ነገ ሲዳማ ምን ሊሆን ነው? ኦሮሞ ሊሆን ነው። ወላይታ ነገ ምን ሊሆን ነው? ኦሮሞ ነው ሊለው ነው። ሀድያው ምን ሊለው ነው? ኦሮሞ ነው ሊለው ነው። ስለዚህ ጦርነት ሊገጥም ነው። ከሀገር ባለቤትነት መብት ነጥቀው ማንነትን ደፍጥጠው ወደ ኦሮማይዜሽን እየቀየሩ አሉ። ኦኬ፣ እንቀጥል። ይችን ነገር በዚህ አንቀጽ ንዑስ አንቀጽ ሁለት መሰረት ስምምነት ላይ መድረስ ካልተቻለ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 48 በሚደነግገው በፌዴሬሽን ምክር ቤት የሚወሰን ይሆናል። አየኸው? የኢትዮጵያን ህዝብ
ወደ ግጭት ይወስዱና ክሱን በፌዴሬሽን ምክር ቤት ወስደው እያንገላቱ ዘመንህን በሙሉ በጦርነትና በግጭት እንድትኖር ኦሮሞ ህገ መንግስትና የኦሮሚያ ባለስልጣናት ይህን ሰርቷል። ይሄ ብቻ አይደለም። ይህንን ሀሳብ ላይ ወንድም ለመኮንን መስጠት ፈልጋለሁ። አንቀጽ 39ን የኦሮሚያን ህገ መንግስት ላንብብና የኦሮሞ ህዝብ በፈለገበት ጊዜ የመገንጠል መብት አለው ላል። አገሩ የማን ነው? ህዝቡ የማን ነው? በሶስት ህገ መንግስት ነው የኢትዮጵያን ህዝብ እየታገሉ ያሉት። አራተኛው ስልጣን ነው። አምስተኛ ገን ነው፣ የጦር መሳሪያ ነው። ታዲያ የኢትዮጵያ ህዝብ በዩናይትድ ኔሽን ነው የሚመራው? ህግ ነው የሚመራው? ዓለም አቀፍን ህግ መሰረት ባደረገ የኢትዮጵያ ህዝብ ነፃነት አለው? ኢትዮጵያ ሉዓላዊት ሀገር ነች ማለት እንችላለን? አንችልም። ስለዚህ ኢትዮጵያን የምትባለ ሀገር አፍርሰው ጨርሶ 30 ዓመት ሞልቷቸው የኦሮሚያ ክልላዊ መሬቱ፣ ግዛቱ፣ አየሩ፣ አፈሩ ኬንያ ነው፣ ቦርደር ነው። በዩናይትድ ኔሽን በሊግ ኦፍ ኔሽን ኢትዮጵያ ሲመዘገብ የኢትዮጵያ ድንበር ኬንያ ነው፣ በሱዳን በኩል ኢትዮጵያ ነው። አሁን ኢትዮጵያ አይደለችም ያለችው፣ ኦሮሚያ ነው። አሁን እኔና መኮንን ነው የተሳሳት ነው? እኔና መኮንን ነው ያበድ ነው ወይስ የኢትዮጵያ ህዝብ ነው ያበደው? ይቅርታ እየጠየቁ የኢትዮጵያ ምሁራን ናቸው ያበዱት ወይስ እኛ ካበድን እንደሆነ እጃችን ሰንሰለት አስገቡና አማኑኤል ውሰዱን፣ የኢትዮጵያ ህዝብ ሜዲካል ዶክተሮች ይመርምሩን። እኛ እየጠየቅን ያለ ነው እያሳየን ያለ ነው ለኢትዮጵያ ህዝብ የሀገር ባለቤት አይደላችሁም የሚለውን በማስረጃ። ይህንን ህግ ሲያጸድቅ ማን ነበር? መቼ ነው የጸደቀው? አንደ በማስረጃ ላሳይ ወንድሜ። ከምንለው በላይ ነው ነገሩ፣ ከምናስበው ውጪ ነው። በዶክመንት መነጋገር ጥሩ ስለሆነ መንግስት የሚጠየቅበት ጉዳይ ስለሆነ አዳማ ጥቅምት 17 ቀን 1994 ዓመተ ምህረት ሶፋን አህመድ የኦሮሚያ ክልላዊ ምክትል ፕሬዝዳንት ነው ያጸደቀው። ይህም ማጽደቂያ አዋጅ ከተሻሻለው ህገ መንግስታዊ ጋራ ጥቅምት 17 ቀን 1994 ጀምሮ የጸና ይሆናል። እርማችሁን የኢትዮጵያ ህዝብ አውጥ። ሽመልስ አብዲሳ ምንድን ነው ያለው? ኢትዮጵያን እንረዳለን፣ ኦሮሚያን እንገነባለን ስል ኢትዮጵያ በኬንያ ቦርደር እንረዳለን። እዛ ላይ እንግዲህ ብዙ ምርመራ የምናደርጋቸው ነገር አለ። የሶማሊያ ክልል የአማራ ህገ መንግስት፣ የአማራ ክልል መንግስት ምን እያሉ እንደሆነ እኛ ማድረግ ያለብን እሪ ብለን ወደ ተባበሩት መንግስታት ሄደን የኢትዮጵያን ሰነድ የምንመረምርበት ከሆነም ጥቁር ልብስ ለብሰን ካልሆነም ደግሞ ነጭ ልብስ ለብሰን አገራችን ወደ ነበረችበት እንድንመልስ ጥሪ ከማድረግ ውጭ ማለት የሚችለው ነገር ያለኝ አይመስለኝም። ለምን ይሄ ሰነድ የኢትዮጵያ ህዝብ ተሸክመው የኢትዮጵያ ጠቅላይ ሚኒስትር ይሄኛውን ዶክመንት ደብቆ ኢትዮጵያን ህዝብ እያታለለ በአንደበቱ ኢትዮጵያን ኢትዮጵያን እያለ በውስጡ ግን ኦሮሚያን በዚህ ደረጃ ኬንያ ነው ቦርደሯ፣ ኢትዮጵያ የምትባል አገር የለችም ኦሮሚያ ነች ብሎ እንቅጮ የነገረን ሰነድ በእጃችን አለ። መኮንን ጋም አለ። አገርና ህዝብ የምትወዱ ኢትዮጵያውያኖች፣ አገር ወዳዶች ለኢትዮጵያ ህዝብ እንኖራለን የምንል ከሆነ ሌላ አጀንዳ ትተን ህገ መንግስቱ ሬፈረንደም አድርገን አገሪቱ ወደ ነበረችበት እንመለስ። አገር ወደ ነበረበት ሳይመለስ የሚደረግ ምርጫ ውሸት ነው። ጠቅላይ ሚኒስትሩ አቁ ማስተላለፍ የሚፈልገው መልዕክት ውሸት ነው እያደረገ ያለው፣ ውሸት ነው እየሰራ ያለው፣ ወንጀል ነው እየሰራ ያለው። ፕሬዚዳንቷ ውሸት ነው፣ ምርጫ ቦርዱ ውሸት ነው። ደሆል ኦሮሞ የምትባለ አገር የተፈጠረችው 27 ዓመት በአቶ መለስ ዜናዊ ነው። በዚህ ቆሻሻ ዶክመንት ነው የተፈጠረችው። በዛች ኢትዮጵያ ሲባል እልፍ አእላፍ አባቶቻችን ውድ ህይወታቸውን አጥተዋል፣ አጥንታቸውን ከስክሰዋል፣ ኑሯቸው ተናግተዋል።
ለዚህ ሰንደቅ ዓላማ ለዚህ አርማ ከባርነት ከነጻነት ከተገዥነት ነጻ ወጣ ነው በኢትዮጵያዊነት ነው በኢትዮጵያ ምድር ነው ኢትዮጵያን ለኦሮሞ እናስረክብበት አራት ነጥብ ምክንያት የለንም በዓለም ያለው ኢትዮጵያዊ ሁለት ልብስ ያዘጋጅ አንድም ጥቁር ልብስ ሁለትም ነጭ ሶስተኛው መላው የኢትዮጵያ ህዝብ ሰንደቅ ዓላማውን ለብሶ በአደባባይ የተባበሩት መንግስታት ጄኔቫ ኒውዮርክ ዩኤስኤ ዲፓርትመንት አገራችን ወደ ነበረችበት ኢትዮጵያን በቦርደር ኮሚሽን ሊመራ ይፈልጋል አመሰግናለሁ እንዳላስፈዝ ሶሪ ታንክ ዩ ሆነ ነው ያገር ባለቤት አይደለንም ያገር ባለቤትነትን መብት በወንጀል እየነጠቁ አንገታችንን ደፍቶ አንበርክኮ ልገዙን እየወደዱ ስለሆነ የኢትዮጵያ ህዝብ በነጻነቱ ይነሳ መፍትሄው ግን ሬፈረንደም ማድረግና እኛ ባንኖር ትውልድ እንዲኖር ስለማይፈልግ ዘርስተልኝ ሚዩት ነ እሺ ይቅርታ እኔው ሆኩኩ እና ጥሩ አርገኔ የገለስከው አቶ ኢያሱ በጣም ቆንጆ ነው በማስረጃ የተደገፈ ነው አሁን እኔ ከዚህ ውስጥ የተረዳሁት እንግዲህ ምንድነው ኢትዮጵያ ህዝብ እንዲረዳ የሚፈልገው በጣም ግልጽ ነው በቃ በጣም ግልጽ ሆኗል አገራችን መቀማታችን በጣም ግልጽ ሆኗል እና በሰነድና አንዳንድ በሚገርሙ ቃላቶች ባለማስተዋል እና ደግሞ የተማሩ ሰዎቻችን ኢትዮጵያውያንን ባለማንቃት እንደዚህ አይነት ተንኮል በቃላት ሲፈጸም እንዳላዩ ሆነው ምንም ነገር ባለማረጋቸው ምክንያት ህዝቡን ባለማንቃታቸው ምክንያት ይሄ ሁሉ በደል ደርሷል ግን ደግሞ ኢትዮጵያ የእግዚአብሔር ሀገር ናት እና ይጣብቃታል ብዬ ነው ተስፋ ማደርገው አንድ ነገር ነው ምለው ነው አሁን ምንድነው እውነቱን አቋቁመናል አሁን እውነቱ ምንድነው ኢትዮጵያ ውስጥ ማአት ወንጀል አለ አሁን የኦሮሚያ ህገ መንግስት ሌላ አንድ የወንጀል የተጠናከረ የወንጀል ዘርፍ ነው ከኢትዮጵያ ህገ መንግስት የኢትዮጵያም አልለውም የቲፒኤልኤፍ ህገ መንግስት በጣም ወንጀለኛ ህገ መንግስት ነው ህገወጥ ህገ መንግስት ነው ያ ህገወጥ የሆነ መንግስት ህገ መንግስትና ወንጀለኛ ህገ መንግስት ኦልሞስት የኢትዮጵያ ህዝብ በግርድፉም ቢሆን አውቆታል እንዲቀየር ይፈልጋል ይሄ አንድ ጥሩ ነገር ይደረስበት ነው ግን ደግሞ በሱ አያበቃም ወንጀሎቹ በህገ መንግስቱ ብቻ ሳይሆን መንግስትም ወንጀለኛ ነው በጣም በኃይለኛው ወንጀለኛ ብቻ መንግስት ብቻ ሳይሆን ወንጀለኛ አሁን ሌሎችም አሁን እንደዚህ አይነት ደግሞ ወንጀለኛ ሰነድም ተፈጥሯል የኦሮሚያ ህገ መንግስት ተብሎ የተቀመጠው ማለት ነው እና ወንጀሎቹ በጣም ብዙ ናቸው እውነቷ ግን አንድ ናት አሁን እኔ ከዚህ የሰማው እውነት አንድ ነው አሁን ያ እውነት የኢትዮጵያ ህዝብ እንደ ሰው ተከብሮ ለመኖር ICCPR ላይ የወጣውን መብቱን ተግባራዊ ለማድረግ መንግስት ደግሞ ቃል ኪዳን ስለገባ ሰዎች የኢትዮጵያ ህዝብ መብቱን ሲጠይቅ ላለመከልከል በተባበሩት መንግስታት ውስጥ ቃል ኪዳን ስለገባ ICCPR ስለፈረመ ከ195ቱ አገሮች እኩል 95ቶቹ አገሮች አንዱ ሆኖ ስለፈረመ ይሄንን የፈረመውን ህገወጥ መሆን አይፈልግም ህገወጥ ቢሆን ደግሞ ቢፈልግም ደግሞ የኢትዮጵያ ህዝብ መብቱን ካወቀ የትም አይደርስም አይ ቲንክ መብቱን ህዝቡ እንዲያውቅ በደንብ እንዲያውቅ ብዙ ወንጀሎች ላይ ጊዜ ከመናጠፋ ምክንያቱም አንድ የዶላር ምሳሌ አለ ሁሌ የምሰጣት እዚህ አሜሪካ ውስጥ ዶላርን ፌክ የሚያደርጉ ብዙ ሰዎች አሉ እና አያበቃም የሚሰሩት ማጭበርበር አያበቃም አንድ የሆነ ነገር አርገው አመሳስ ላይ ያመጣሉ እሱን ሲያውቁባቸው ሌላ ያመጣሉ ሲያውቁባቸው ሌላ ያመጣሉ በየጊዜው ይቀያየራል ወንጀሉ ማለት ነው ስለዚህ ወንጀል አይደለም ያስተምሯቸው ካሸሮቻቸው
የሚያስተምሯቸው አንድ ነገር ነው፣ እውነቱን ነው። እውነተኛው ዶላር ምን እንደሆነ ያሳውቋቸዋል። ከዚህ በኋላ እውነተኛ ዶላሩን በደንብ ካወቁት ከዛ የሚመጣ የትኛውንም ወንጀል የተሳሳተ ፌክ የሆነውን ዶላር ለመለየት ትልቅ አቅም ይኖራቸዋል። ስለዚህ አሁን መንግስት እኛን እያደረገ ያለው በየጊዜው አጀንዳ እየሰጠ ሰው እየገደለ አእምሯችንን፣ ጊዜያችንን፣ ኢነርጂያችንን በየደቂቃው ነው የሚበትነው። ወንጀል አያበቁም እነሱ። ወንጀል መስራታቸው አያበቃም። ወንጀል መስራታቸውን የሚያበቃው በፍጥነት የኢትዮጵያ ሕዝብ ይሄንን መብቱን አውቆ የዓለም ሕዝብ ተባብሮ ፍትህ የሚወድ ሕዝብ የሰጠውን መብት እግዚአብሔር ከይህ ሁሉ በላይ ደግሞ እግዚአብሔር የሰጠውን መብት አውቆ ያንን በጋራ ለማስፈጸም መስራት አለበት። ለምሳሌ ቶሎ ሕዝቡ እንዲያውቅ ሌላ ነገር ከምንሰራ ምንም አይነት ሌላ ነገር ማውራት አያስፈልግም። ማውራት የሚያስፈልገው ስለዚህ ነገር ብቻ ነው የሚመስለኝ። ስለዚህ ስለ ህግ ህዝብ፣ ስለ ህገ ኢትዮጵያ ለምን ኢምፖርታንት እንደሆነ፣ ስለ ICCPR የኢትዮጵያ ህዝብ ምን መብቱ እንደሆነ፣ ምን መብቱ እንዳልሆነ እንዲያውቅና በዚያ እንዲታገል ማድረግ ይሻላል። ምክንያቱም ሌላ ነገር ላይ ከገባን ወንጀሎቹ መዓት ስለሆኑ አያልቁም። እና መንግስት ደግሞ ነገም ይፈጥራል። አሁን ዛሬ ሄዶ መተከል ይገላል፣ ሄዶ እዛ ያፈናቅላል፣ የቱን ቤቱን ያቃጥላል። ሰው በረብሻና በጭንቀት ውስጥ በኮንፊውዥን ውስጥ በኪዮስ ውስጥ እና ደግሞ በጨለማ ውስጥ መብት እንደሌለ ምንም ብርሃን እንደሌለ በጨለማ ውስጥ እንግዲህ ወዴት እንደምትሄድ አታውቀውም። ግራ ነው የሚያጋባው በጨለማ ውስጥ መሆን። ሰውን ጨለማ ውስጥ የሚከተው አውቆ ነው ይሄ መንግስት። ለምን? ሰው ብርሃን ካየ ብርሃን ወዳለበት ሊሄድ ነው፣ ሊተም ነው። ስለዚህ ብርሃን እንዳያይ በየቦታው ያጨልምበታል። በየቦታው በማስ ይገላል፣ ቤት ያቃጥላል፣ ያፈናቅላል፣ ሰው ያስራል፣ ብዙ ነገር ያደርጋል። ስለዚህ ሰው ፎከስ እንዲያደርግ ትግሉ መመራት ያለበት የውጭውም ብዙ የሰውን መብት ማያጎድል ነገር ለምሳሌ ሰላማዊ የሆነ ትግል ማድረግ። ሰላማዊ የሆነ ትግሉ ምንድን ነው? አንደኛው መብታችንን መጠየቅ፣ ዲሞክራሲን መጠየቅ። በዓለም ዙሪያ ዲሞክራሲ ብንጠይቅ የዓለም ሕዝብ ይተባበረናል። ያ መብታችን ነው። የኢትዮጵያ ሕዝብ መብቱን እንዲጠይቅ መግፋት አለብን። ከሁሉም አቅጣጫ መብቱን ብቻ እንዲጠይቅ፣ ሌላ ነገሩን ትቶ ለጊዜው መብቱ ላይ ብቻ እንዲያተኩር። መብቱ ዲሞክራሲ ነው። ዲሞክራሲ ማለት ደግሞ ኮንስቲቱሽን ነው። ይሄ ምክንያቱም ICCPR የሰብአዊ መብት ብሎ ያስቀመጠው ኮንስቲቱሽን ነው። ያን ኮንስቲቱሽን በሪፈረንደም መብቱን እንዲያገኝ በጣም እሱ ላይ መግፋት አለብን ብዬ አስባለሁ። እና ምክንያቱም ያ ነው ትራንስፎርሜሽን የሚያመጣው ስልጣንን ከመንግስት ወስዶ ወደ ህዝብ የሚያደርገው እሱ ስለሆነ እሱ ነው ትራንስፎርሜሽን የሚያመጣው። እና ሰው ሁሉ ወደዚህ እንዲሄድ እንዴት አድርገን ብንሄድ ነው? ለምሳሌ የውጭው ማህበረሰብ ምን ማድረግ አለበት? ምክንያቱም አይታሰርም፣ የውጭው የሚተኩስበት የለም። ኢትዮጵያ ውስጥ ውጡ ቢባል ለመጀመሪያ ጊዜ ማለት ነው፣ ህዝቡ አንድ ዩኒቲ ኦፍ ማይንድ ሳይኖረው ውጡ ቢባል ይገደላል። ምክንያት ነው የሚፈልጉት። ከዛ የተሰበሰበው መካከል የሆነ ነገር ያፈነዳሉ፣ ከዛ ለመግደል ምክንያት ያገኛሉ። መጀመሪያ ግን ዩኒቲ ኦፍ ማይንድ ካለ ግን ከዚህ ሁሉ እየተጠነቀቀ ሰው ይወጣል። ሰላማዊ ሰልፍ ሲወጣም ደግሞ በአንድነት ይወጣል፣ ላለመመለስ ይወጣል። አንድ ላይ አዲስ አበባ ብቻ ሳይሆን በጠቅላላ ኢትዮጵያ ውስጥ ይወጣል። ከዛ በፊት ግን እኔ አንዳንዱ ምንም ነገር የማይሰማ አለ ኢትዮጵያ ውስጥ። ዜና ጭራሽ የማይሰማ ዳንስና ፊልም የሚያይ በመዝናናት እስከዛሬ ድረስ ጊዜውን በመዝናናት ብቻ የሚያሳልፍ ዜጋ አለ ኢትዮጵያ ውስጥ። አሁንም ሰው ሁሉ ሲሞት ዜናውን የማያውቅ ማዕት አለ። እሱ ሁሉ መጀመሪያ ዜናው እንዲገባው እኔ የሚመስለኝ በአገር ውስጥ ስራ የማቆማርና የመንግስትን እንቅስቃሴ የህዝብን እንቅስቃሴ ማቆም፣ ታክሲ ማቆም፣ ስራ ማቆም፣ ሁሉ ነገር ማቆም፣ አንዴ ፍሪዝ ማድረግ፣ ግዢ ማቆም ምናምን ለምናልባት ለሳምንት
በውጭ ሀገር ደግሞ ለሳምንት ኮንቲኒየስሊ ሰው እዛ ጋር የሚቆምበት ምክንያት ማስረዳት፣ ሰው ዲሞክራሲ ይፈልጋል ብለን ሰላማዊ ሰልፍ የውጭው አንድ ላይ መውጣት ዩኒፎርም በሆነ መንገድ የውጭ ህዝብ ይሄንን ቢያደርግ፣ ከዛ በኋላ ደግሞ አንዴ ሁሉም ኢትዮጵያዊ እንግዲህ ነገር ሲቆምበት ሙቭመንት ሲቆምበት ይገባዋል። ሁሉም ለምንድን ነው ብሎ ይጠይቃል፣ ያኔ ያውቃል። ከዛ የሚቀጥለው ናይ ደግሞ ኢትዮጵያም ውስጥ ውጭም አንድ ላይ ሰላማዊ ሰልፍ ማድረግ አንድ ላይ ውስጥም ውጭም በመላው ኢትዮጵያ በመላው ዓለም አንድ ቀን ሰላማዊ ሰልፍ ብናደርግ ይሄ መንግስት ስልጣኑን በግድ ሳይሆን ወዶ ሳይሆን በግዱ ያስረክባል። ያን ጊዜ ምክንያቱም መከላከያ ነፃ መውጣት ይፈልጋል፣ ፍርድ ቤት ነፃ መውጣት ይፈልጋል፣ ደህንነት ነፃ መውጣት ይፈልጋል፣ ዩኒቨርሲቲዎች ነፃ መውጣት ይፈልጋሉ። በነፃነት የሚማሩበት የሚያስተምሩበት ቦታ መሆን ይፈልጋሉ። ምርጫ ቦርድ ነፃ መሆን ይፈልጋል። ሲቪል ሰርቪሱ አጠቃላይ ነፃ መሆን ይፈልጋል። ሁሉ ነገር ነው ኢሌክሽን፣ ሁሉ ነገር ነው ነፃ መውጣት የሚፈልገው። ባይ ዘ ወይ በኢትዮጵያ ውስጥ ይሄ ሁሉ ሚዲያ ነፃ መውጣት ይፈልጋል። ስለዚህ ይሄ ሁሉ ከእኛ ጎን ይቆማል ማለት ነው። ህዝቡ ግን ይሄንን በአንድነት አንዴ ያደረገው እንደሆነ ለአንዴና ለመጨረሻ ጊዜ ኢትዮጵያ ወደ ሰላሟ ትመለሳለች ብዬ አምናለሁ። ይሄንን እንዴት አድርጋችሁ ነው የምታጠናክሩልኝ? ወይም ደግሞ የተሻለ ሀሳብ ካላችሁ ያን የተሻለ ሀሳባችሁን እሰማለሁ። ያ ማጠቃለያችን ይሆናል። ለዛሬ እንመለስበታለን። በዚህ ላይ ነው በተከታታይ የምንሰራው በዚህ ላይ ነው እና መጀመሪያ እድሉን ለአቶ መኮንን እሰጣለሁ። የማጠቃለያ የሚሆን ጥሪህን በደንብ አድርገህ ግለጽልኝ። ዜር ይስጥልኝ። ቴንክ ዩ። ለዚህ አንድ ቁጥር ሊረዳ የሚችለው ለሀገርና ለህዝብ ሊረዳ የሚችል ደህንነትና መከላከያ የራሱን መብት ለራሱ መብት ከህዝብ ጋር አብሮ መውጣት አለበት። ህዝቡ ሰላማዊ ሰልፍ ሲወጣ ደህንነትና መከላከያ እድሉን መውሰድ አለበት። አብሮ ከህዝብ ጋር በሰላም የህዝብ መብት መሆኑንና የደህንነትና የመከላከያ መብት መሆኑን ከመንግስት ባርነት ለዘላለም ነፃ የሚወጡበት ነው፣ በተለይ ደህንነትና መከላከያ። ስለዚህ አንድ ከህዝቡ ጋር በሰላማዊ ሰልፍ አብሮ መውጣት፣ በሁለተኛ ደረጃ መንግስት ራሱ አሁን በህወሓቶች ላይ የደረሰው ውርደት አይቷል። ህዝብ ምን ጊዜም አሸናፊ ነው። የፈለገ ተአምር ቢሆን መንግስት ህዝብን የሚያሸንፍ መንግስት በአንድ ሀገር በዓለም ላይ የለም። ዞሮ ዞሮ መንግስት ሙባረክን በውሻ ኬጅ ውስጥ ወደ ፍርድ ቤት ሲቀርብ አይተናል። እንደ መልአክ የሚፈራ ንጉስ እንደ ንጉስ የሚፈራ የነበረው የግብፁ በውሻ ኬጅ ፍርድ ቤት ሲቀርብ አይተናል። የሳዳም ሁሴንን ታሪክ አይተናል። የሊቢያ መሐመድ ገዳፊ ታሪክ አይተናል። ቀን አለው መንግስት ይዋረዳል እንጂ ለህዝብ ያልቆመ መንግስት ነገ ይዋረዳል። መዋረዱን አሁን ማወቅ አለበት። ማንዴላ 27 ዓመት ለሳውዝ አፍሪካ ጥቁሮች ሲታገል 27 ዓመት ሙሉ በሰው ልጅ የማይታሰርበት የታሰረ ሰው ነው። በደሴት ተለይቶ ግን ነፃ የወጣ ቀን እኔ ስልጣን ላግኝ አላለም። ልክ የኢህአፓ ትውልድ እና መኢሶን ትውልድ ስልጣን እናገኝ ብሎ እንደሚያስቡ አላሰበም። እሱ ለጥቁሮች መብት የሚያመጣ ለነጮችም መብት የሚያመጣ የህግ የበላይነት ኮንስቲቱሽን ይምጣ ነው ያለው። የህግ የበላይነት ከመጣ ሳውዝ አፍሪካ ሬንቦ ኔሽን ሆኖ በሰላም ህዝቡ መኖር አለበት። ዛሬ እኛም የምንሰጠው መልእክት መንግስት ባለቤት ለመሆን ነው እንጂ ለኦሮሞ ህዝብ እድል ለመስጠት አይደለም። መንግስት ባለቤት ለመሆን ነው እንጂ ትግራይም ህወሓቶችም ለትግራይ ህዝብ እድል ለመስጠት ሳይሆን መንግስት ባለቤት ለመሆን ነው። በትግራይ ህዝብ ላይ ባለቤት ለመሆን ነው። በኦሮሞ ህዝብ ላይ መንግስት ባለቤት ለመሆን ነው። የኦሮሞን ስም የሚጠቀሙ ካርታ እያወጡ ይህን ያህል ኦሮሚያ ነው የሚሉት ለኦሮሞ ህዝብ እልቅት እንደሚመጣ ያውቃሉ። ከኦሮሞ ህዝብና ከሌላው ህዝብ ጋር እልቅት እንደሚመጣ ያውቃሉ። ምክንያቱም ማጆሪቲው በኦሮሚያ ውስጥ የኢትዮጵያ ህዝብ ነው። ስለዚህ ይህንን አደጋ ይህንን ፈተና ለህዝብ ለማምጣት የሚያደርገው መንግስት ነው እንጂ የኦሮሞ ህዝብ አይደለም። ስለዚህ ጥሪው ለማን ነው? ለኦሮሞ ህዝብ ነው፣ ለአማራው ህዝብ ነው፣ ለትግራይ ህዝብ ነው፣ ለደቡብ ህዝብ 56 ቋንቋ ለሚናገር ለደቡብ ህዝብ ነው።
ለአፋር ህዝብ ነው፣ ለኦጋዴን ህዝብ ነው፣ ለጋምቤላ ህዝብ ነው ጥሪው። ጥሪው ምንድነው? ህዝቡ በመንግስት ባርነት ስር ውስጥ ነው ያላችሁት። የአንደኛ ጥሪ ለደህንነትና ለመከላከያ ነው። በጣም አሳዛኝ መከላከያ፣ በጣም እጅግ የሚያሳዝነው ምንድነው? ካራ ማራ ላይ በሬሳው ላይ ስንቅ ማለፊያ አቶ፣ ጥይት ማለፊያ አቶ፣ ውሃ ማለፊያ አቶ፣ በሬሳው ላይ ንዱና ይለፉ ተብሎ ያ ሁሉ የተደረገው መከላከያ መንግስት በተቀያየረ ቁጥር እንደ ጣሳ ሜዳ ላይ የደርግ ወታደር እንደቀረ ሁሉ አይተናል። ይሄ ግን ፈጽሞ ከሀገራችን መወገድ አለበት። መከላከያ ለዘላለም እስከ ዘላለም አንዱ ሲሞት ሌላው እየተተካ ከመንግስት ነፃ መሆን አለበት፣ ህግ ያለበት አገር ላይ። በተለይ አሁን ምዕራባውያን አንድ ቁጥር ደህንነትና መከላከያ ነፃ ነው። አሁን እኛ አሜሪካ ውስጥ ደህንነትና መከላከያ በመንግስት ስር ያለ ቢሆን ኖሮ ትራምፕ ከኦፊስ አይወጣም ነበር፣ ህዝብ ነፃነት አያገኝም ነበር። የአሜሪካ ህዝብ በህገ መንግስት ብቻ የሚመራ ህዝብ ቢሆን ኖሮ አሁን የህገ መንግስትና የህገ በላይነት ትርጉም ባለማወቁ የኢትዮጵያ ህዝብ አሁንም ወደ ምርጫ እየሄደ ነው አለ ተብሎ ምርጫ ነው ተብሎ። ስለዚህ መልእክቱ ምንድን ነው? እኛ እንደ ሰው ልጅ በኢትዮጵያ ምድር ላይ ያለን የኢትዮጵያ ህዝብ በሙሉ አንድ ህዝብ ነን። ህዝቦችም አይደለንም። አማራ፣ ጉራጌ፣ ወሎ፣ ወላይታ እያለ ኦሮሞ እያለ ትግራይ እያለ ይህንን ለተንኮል ያመጣው የአገሪቷ ባለቤት፣ የኢኮኖሚ ባለቤት፣ የሚዲያ ባለቤት፣ የመከላከያ ባለቤት፣ የፍርድ ቤት ባለቤት፣ የምርጫ ቦርድ ባለቤት ለመሆን ያደረገው መንግስት ብቻ ነው የአገሪቷ ባለቤት። የኢትዮጵያ ህዝብ እንደ ህዝብ የአገሩ ባለቤት አይደለም። የአገሩን ሀብት እየበላ አይደለም። ኢኳል ዲስትሪቢሽን የለም። ስለዚህ አሁን ህዝቡ አንድ ሆኖ ሰላማዊ ሰልፍ መብት ነውና ይጠይቅ። ይሄ ዓለም መንግስታት የሰጡት መብቱ ነው፣ መንግስት የገባበት ግዴታ ነው። ፖለቲካ ድርጅቶች እድል እናገኛለን ብለው ህዝባችንን ወደ ባርነት እንዳይነዱ ምርጫ እንሄዳለን ብሎ ያሉ ሊመከሩ ሊነገራቸው ይገባል። ደግሞም በጣም ድንቅ የሆኑ እውነተኛ የኢትዮጵያ ልጆች አሉ። ዶክተር ፕሮፌሰር ሆነው ኦፕቲሚስቲክ የሆኑ አሉ። ኦፕቲሚስቲክ የሆነ ወገን ወደ አንድ ወገን ይምጣ። ከያፓና ከሜሶን ትውልድ ኦፕቲሚስቲክ የሆነ እውነተኛ ለኢትዮጵያ ህዝብ ብርሃን እንዲወጣ የሚፈልጉ አሉ። ማጆሪቲው ግን የተበከለና የተበላሸ ነው። ስለዚህ ህዝቡ ምሁራኖቹም ተለይቶ ለህዝባቸው አሁን ዲፌንድ ያርጉ፣ ለሀገራቸው ዲፌንድ ያርጉ። ስለዚህ በዚህ አይነት አገር አቀፋዊ ሰላማዊ ሰልፍ አሁን ከምርጫው በፊት መዘጋጀት አለበት። ናሽናል ሬፈረንደም ፎር ኒው ኮንስቲትዩሽን ብሎ ህዝቡ መብቱን ተጠቅሞ እንደ ኬንያ ህዝብ ወደ ምርጫ እንሄድም፣ በከፋፋዩ ህገ መንግስት ወደ ምርጫ እንሄድም፣ የህግ የበላይነት ቮት ማድረግ አለብን ብሎ 2010 ላይ ኬንያ ህዝብ እንደወጣ ተነቅሎ እንደ ቺሊ ህዝብ ትናንት እንደወጣ ተነቅሎ አሁን የኢትዮጵያ ህዝብ ሰላማዊ ሰልፍ ከወጣ ዩናይትድ ኔሽን ሲባል ምሁራን የኢትዮጵያ ምሁራን በተለይ ያገባቸው ዩናይትድ ኔሽን ሴኩሪቲ ካውንስል እንደመላክ ይመስላቸዋል። አይደለም። ይህንን ጉዳይ የሰብአዊ መብት ጉዳይ የሚያስፈጽም ICCPR የሚመለከተው ስለሆነ ሙሉ መብት አለው ህዝቡ በሰላማዊ ሰልፍ ወጥቶ መብቱን የመጠየቅ። ለዚህ የተቋቋመ 53 አንቀጽ ያለው ዩናይትድ ኔሽን ራሱን የቻለ መንግስት ክፍል አለና የኢትዮጵያ ህዝብ አሁን እድሉን ይውሰድ። ኦሮሞ አትበሉ፣ አማራ አትበሉ፣ ትግራይ አትበሉ፣ ደቡብ አትበሉ፣ ኦጋዴን አትበሉ፣ አፋር አትበሉ፣ ጋምቤላ አትበሉ። በአንድ ሀገር ውስጥ የውስጥ ድንበር ማድረግ መፍጠር ወንጀል ነው፣ በዓለም አቀፍ ደረጃ ወንጀል ነው። ዶክተር አብይ የቦርደር ኮሚሽን ያቋቋመ ወንጀል እየሰራ ያለ ሰው ነው። ዶክተር አብይን ፈጽሞ የኢትዮጵያ ህዝብ አሁን መስማት የለበትም። ምክንያቱም አይተናል እና በአገራችን በኢትዮጵያ ምድር የምንኖር ህዝብ በአጠቃላይ አንድ ህዝብ ስለሆን አሁን ህዝቡ መብቱን ይውሰድና መጀመሪያ መንግስትን የሚቆጣጠርበት የህግ የበላይነት መከላከያና ደህንነት የህዝብ ወገን አድርጎ ነፃ የሚያደርግበት የህግ የበላይነት
የመንግስት ህገ መንግስትን ራሱ ንገድብበትን የህገ በላይነት የመንግስት ህገ መንግስት ገዢ የህገ በላይነት ሱፕሪም ሎ ኦፍ ዘ ላንድ ወጥቶ ቮት ለማድረግ ናሽናል ሬፈረንደም ፎር ኒው ኮንስቲቱሽን ብሎ ከምርጫው በፊት አገር አቀፋዊ ሰላማዊ ሰልፍ መውጣት አለበት፣ በአጠቃላይ ከዳር እስከ ዳር ተነግሯቸው ማለት ነው። እሺ፣ እግዚአብሔር ይስጥልኝ አቶ መኮንን፣ ጥሩ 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 ማጠቃለያ ነው የሰጠኸው። ወንድሜ ተመሳሳይ እድል ሰጥሃለሁ። አቶ እያሱ ቀጥል። አቶ እያሱ አመሰግናለሁ በእውነቶችን እድል ስለሰጠኝ። አሁን የማስተላልፈው መልእክትም ይኸው ነው። ከዚህ በኋላ የአዲስ አበባ ህዝብ፣ የአዲስ አበባ ወጣት የትግል ስትራቴጂው ምንድን ነው? ቁጭ የምንልበት መንገድ የለም። ኦሮሞማ አሁን አዳነች አበቤ እያደረገች ያለችው መሬት እየሰጠች የኦሮሚያ ተቋማቶች እየተሰሩ ያሉት ነገ ለ33 ጊዜ የሰለጠነው የኦሮሚያ አዲስ ኃይል አዲስ አበባ መጥቶ በእያንዳንዱ ክፍለ ከተማ እየቆመ ነገ ከበርህ እንዳትወጣ ነፃነትን የሚቆጣጠርብህ ደረጃ ላይ ከመድረሱ በፊት የአዲስ አበባ ህዝብ የራስን ነፃነትና ህልውናውን ለማረጋገጥ ይህንን ስለ አዲስ አበባ ዝም አንልም የሚለውን የትግል እንቅስቃሴ እየተነጋገራችሁበት የትግል አቅጣጫ የሚሰጥበትን መንገድ እንከተላለን። የትግሉ አቅጣጫ እንደ ሻሸመኔ መንገድ ማቃጠል፣ መኪና ማቃጠል፣ ህንፃ ማቃጠል ይሄ አይደለም። ትግሉ አዲስ አይነት በምንም አይነት የአብይ አህመድ ወታደር በማይመታህ መሳሪያ በማይተኮስብህ ዛሬ ትግሉ በዩቲዩብ እና በፌስቡክ የክሊክ ጀኔሬሽን እያንዳንዳችሁ ስማርትፎን ብቻ መያዝና በጣም ሰላማዊ በሆነ ሽባ ልናደርገው በሚያስችል መንገድ ብቻ ትግሉ የሚመራ መሆኑን ሁላችሁ ማወቅ መቻል አለባችሁ። አዲስ አበባ ላይ እንደ ወለጋ አብይ ኢንተርኔቱን አጠፋለሁ ማለት አይችልም። አዲስ አበባ ላይ ኢንተርኔቱን ሲያጠፋ ዓለም አቀፍ ተቋማት፣ ኢንተርናሽናል ድርጅቶች፣ ዲፕሎማቲ በሙሉ ስለሚጠፋ የአብይ አህመድ ፖለቲካ ኮላፕስ ያደርጋል። ስለዚህ ኢንተርኔት ይዛችሁ የመታገል ስትራቴጂያችሁ ጋረንትድ ነው። እስከ መጨረሻዋ አዲስ አበባን ነፃ እስከምናወጣ፣ ኢትዮጵያን ነፃ እስከምናወጣ የአዲስ አበባ የነፃነት እንቅስቃሴ የባህር ዳር ነፃነት እንቅስቃሴ ነው፣ የደሴ ነፃነት እንቅስቃሴ ነው፣ የአርባ ምንጭ ነፃነት እንቅስቃሴ ነው፣ የናዝሬት የደብረ ዘይት እንደዚሁም ዋና ዋና የአዲስ አበባም ሆነ የኢትዮጵያ ከተሞች እንቅስቃሴ አካል ደም ስር ነው። ስለዚህ ትግሉ በዚህ መልክ የሚመራ በመሆኑ ለጥፋት ለመንገድ በማቃጠል ጎማ በማንደድ አይደለም የትግሉ ስትል ይሄ የ21ኛው የትግል ስትራቴጂ ተቀይሶ በፌስቡክ እና በሚዲያ የሚተላለፍ በመሆኑ በተለይ ይሄንን የኢትዮጵያዊነት ድምፅ የሚለውን ፈልጋችሁ ሰብስክራይብ በማድረግና ሼር በማድረግ እያንዳንዳችሁ የትግል መመሪያና ማታገያ ድምፅ መሆኑን አምናችሁ እንድትዘጋጁ ለትግል በየጊዜው እየመጣን በወቅታዊ የአዲስ አበባ ላይ አፕዴት እያደረግናችሁ እያነቃናችሁ ወደ አክሽን መሄድ አለባችሁ። እነሱ ከእቅድ ወደ አክሽን ስለመጡ የአዲስ አበባ ህዝብና ወጣት በአጠቃላይ እናንተም ይሄንን ሊከላከል በሚያስችል እና ተጽዕኖ በሚፈጥር መልኩ ወደ ተግባራዊ እንቅስቃሴ እንድትገቡ ትግሉ የሹፌሮችን፣ መምህራንን፣ የአዲስ አበባ ነጋዴን፣ አጠቃላይ ሶሻል ሴግመንቱን በሙሉ ይዞ ወጣቶችን፣ ሴቶችን በሙሉ እየለየ ተግባር የሚሰጠው በመሆኑ ወደፊት ለትግሉ ራሳችሁን እንድታዘጋጁ ምንም አይነት መስዋዕትነት የሚያስገድል አይደለም። ኮሚትመንት እና በቤታችሁ ቁጭ ብላችሁ በግሩፕ ሆናችሁ አንድ ስማርት ሞባይል በመሀል ይዛችሁ ትግሉን የምትቀበሉበት እና የምትፈጽሙበት የትግል ስትራቴጂ ነው። ይሄም የራሳችሁን ነፃነት፣ የኢትዮጵያን ነፃነት፣ ኢትዮጵያዊነትን የማዳን ታላቅ ተልዕኮ ዛሬ ተጀምሯል። ይሄንን አስተባብሩ። ስለ አዲስ አበባ ዝም